ሰላም ጤና ይስጥልኝ እንደምንሰነበታችሁ ክብራንና ክብራን ተመልካቾቻችን የመገናኛ ብዙ አንድ አሳ ጀምረናል የዛሬ መርሃ ግብር አሰናድተን ወደ እናንተ ማድረሱ በኩል ቀሲ ስልሳነ ጽድቅና እኔ ህኖክ ደስ ያብረናችሁ ቆይታ የምናደርግ ነው የሚሆነው እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ ካፍታ ቆይታ በኋላ መልሰን እንገናኝ ክብራና ክብራን ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኝተናል ቀሲስ እንኳን ደናመጡ እንኳን ደናቆይ መልካም እንግዲህ ያሳለፍነ ሳምንት በመገናኛ ብዙሀን ቤተ የተመለከቱ ጉዳዮች ምንድናቸው የወጡ የሚለውን የምንዳስስበት መርሃ ግብራችን ከዚህ ሰዓት ጀምሮ ወደ ተመልካቾች የሚደርስ ነው የሚሆነው ምን ይዘውልናለ ዛሬ በኩል ሁለት ጉዳዮች ይዛለሁኝ በመጀመሪያ የምናየው በሰሜን ሸዋ ሀገር ስብከት ደብረ ብርሃን ከተማ በቅዱስ ሲኖዶስ ውሳኔ መሰረት መንፈሳዊ ኮሌጅ ለመስራት የተመሰረተ የመሰረት ድንጋይ ተጥለዋል ከዛ ጋ የተያዘ ሀሳቦችን ያው እናነሳለን ቀጣይ ደግሞ የምናነሳው የአዲስ አበባ ሀገር ስብከት አጠቃላይ ባሉ አጥቢያዎች ላይ ያለው የቅርስ አያያዝ ሁኔታ በተመለከተ በወጣው መመሪያ መሰረት ያስቀመጠው ሀሳብ አለ እሱን የምንሻር አድርገን እንወያያለን ቀሲስ እንግዲህ ያው እኔ ጋር ያሉትን ለማንሳት ያክል በተለይ ክቡር ጠቅላይ ሚኒስቴር የተለያዩ ባለድርሻ አካላት ጋር ውይይት እያደረጉ ነው ላለፉት ጊዜያቶች እንግዲህ ሰፊ ውይይቶች ሲደረጉ ቆይቷል በተለይም በቅርቡ ደግሞ በህዝብ እንደ ራሲዎች ምክር ቤት ደግሞ ከዚሁ ጋር ተያያዥ የሆነ ውይይቶችም ደግሞ ወደታች እየቀጠሉ ነው ያሉት ና በህዝብ እንደ ራሴዎች ምክር ቤት ደግሞ በተመሳሳይ የተከናወነ ህዝባዊ የውይይት መድረክ አለ እሱ ላይ የተነሱ እንግዲህ ቅድስት ቤተ የሚመለከቱ የተለያዩ ጉዳዮች ተነስተዋል እና እሱን የምንመለከት ነው የሚሆነው ከዛ በተጨማሪ የጽራጽዮን ዘተዋዶ የሐዋርያት አንድነት ኑሮ ማህበር በማሰልጠኛ መካከሉ ያስተማራቸውን ደቀ መዛሙርት አስመርቋል እንግዲህ ያው በየጊዜው የሚመረቁ ደቀ መዛሙርት አሉ ይህን በመገናኛ ብዙ አንዳስሳ ልናነሳ በተቻለው ግን በተለይ ቤተክርስቲያናችን አሁን የሚነሳባት ጥያቄ አለ ከቋንቋ ብዛህነት ጋር ተያይዘውእና እሱ ላይ ሰፊ ስራ ሲሰራ የቆየ ማህበር እንደመሆኑ መጠን እዚህ ለዳስሳ ልናመጣው ችለናል ከእሱን ጀምራለ ከዳስሳችን መልካም እንግዲህ ሳምንት ነው ያስመረቀው ወደ 59 የሚደርሱ ተማሪዎችን ከ21 አህጉ የተውጣጡ ናቸው በ የሚደርሱ በሚደርሱ ልዩ ልዩ ቋንቋዎች ነው ይህ ስልጠና ሲሰጥ የቆየው የተጠናቀቀው ማለት ነው እንግዲህ በተለይም ቀሲስ ይሄ በ ተወለዱበት አካባቢ ወይ ደግሞ በአደጉበት አካባቢ ላይ የሚነገሩ ቋንቋዎች ላይ የመምህራን እጥረት እንዳለ በተደጋጋሚ የሚነሳ ጉዳይ ነው እና አሁን አሁን ለህገ ሲመትም ዋና አንደኛው ጥያቄያችን ነው የሚሉት ይ የቋንቋ ጥያቄ ነው እና በእርግጠኝነት ይሄ ማህበር በርካታ ስራዎችን ሲሰራ ነው የቆየው እንግዲህ በተለይም የሀገር ውስጥ ብቻም ሳይሆን የውጭ ቋንቋዎችንም ጨምሮ በእንግሊዘኛ ጀርመንኛ ሰዋልኛን ጨምሮ በሰባሰባት ቋንቋዎች እስካሁን ወደ 2116 ደቀ መዛሙርትን ነው ያስተማረው እና ያስመረቀው እንግዲህ ከ1990 ጀምሮ ነው ይሄ ስራ እየተሰራ የመጣው ና ምናልባት እንደው ቀደም ሲሉ የሚነሱ በቋንቋ ብዛህነት ላይ ማህበራችንን ማህበረ ቅዱሳንን ጨምሮ ሌሎች አካላት እየሰሩ ያሉ በርካታ ስራዎች እንዳሉ እሙን ነው እንግዲህ በተለይ በጠረፋማ አካባቢ የሚነሱ ጉዳዮች ናቸው እነዚህ ጉዳዮች ከቋንቋ ጋር ተይዞ የሚነሱ ጉዳዮች ማለት ነው እነዚህ ከተለያዩ ሀገረ ስብከት አምጥቶ ይህ ማህበር እዛው ኑሯቸውን አድርገው ትምህርታቸውን ስልጠናውን ተከታትለው እንግዲህ ወደ መጡበት ሀገረ ስብከት ተመልሰው ይሄዳሉ በቋንቋቸው ሌላ ደግሞ እነሱ ደግሞ አስተምረውም ማሰልጠነውም ደግሞ ሌሎችንም ማፍራት ይችላሉ ማለት ነው እንደው ቀሲስ እዚህ ላይ ቢጨምሩልኝ በተለይ የቋንቋ ብዛህነት ላይ በእርግጥ እንደ ሚዲያ ተደጋጋሚ የተነሳ ሀሳብ ቢሆንም ይሄ ማህበር እየሰራው ካለው ስራ አንፃር ሌሎች ማህበራት ምንድን ነው መውሰድ ያለባቸው እንደው ለቅድስት ቤተ ክርስቲያን የሚኖረው ውጤትና አንድም ተወሳ ምንድን ነው እንደዚህ አይነት ስልጠናዎች የሚለውን ቢያነሱልን እንግዲህ ተዋህዶ የአንድነት ማህበር ስናይ ቀደም ባለ ጊዜ በ1980ዎቹ መጀመሪያ ላይ ከተለያዩ ሰንበት ቤቶች ተውጣተው ያንን ሂደት በተለይ ስብከተ ለማስፋፋት ካላቸው ሀሳብ የተነሳ በየካት 231980 ዓ ጀምሮ የተቋቋመ በጣም ረዘም ያለ ጊዜ ላለፉ 36 ዓመታት የተለያዩ ስራዎች ሲሰራ የነበረ ማህበር ነው በጊዜው በተለይ እነዚህ ወንድሞችና እህቶች ከየሰንበት ምርቴቱ ተገናኝተው ይህን ሀሰ ማይክል አድርገው ሲነሱ ከመንግስት ባገኙት ሰፊ መሬት አማካኝነት የጋራ መኖሪያ ቤት ገንብተው እዛው ግቢ ላይ ደግሞ ከወንጌል ጋር የሚያዙ ስራዎችን የመስራት እንቅስቃሴ ነበራቸው በኋላም ደግሞ እንደምናውቀው መለከት የሚባል በጣም ተወዳጅ የሆነ መጽሄትም ያዘጋጁ የወንጌል አገልሎቱን ከሚስፋፋባቸው መንገዶች አንዱ እሱ እንደነበረ ሁላችን እናውቀዋለን እንግዲህ እንዲህ እያለ ነው ከጊዜ ወደ ጊዜ በተለይ ደግሞ ከ1990 ዎቹ ወዲህ በጣም ሰፊ በሚባል መንገድ እነዚህ የቋንቋ ጥረት ያለባቸው አካባቢዎችን በራሳቸው ቋንቋ ወንጌል ማስተማር የሚችሉ አገልጋዮችን ወደ ማይከላቸው አምጥተው እዛው የሚያስፈልጋቸው ጉዳይ ሁሉ አሟልተው ስልጠና የመስጠት ስራዎች ሰርተዋል በ2013 ዓ.ም ላይ በነበረው ግብር ላይ ብፁ አብኑ ናትናኤልም በተገኙበት ላይ ለቤተክርስቲያን ሰው ንስጥ የሚል በጣም ጉዳይ ጎልቶ የታየበት ጊዜ ነበረ መርሁና በዛ መሰረት ነው እንግዲህ የነበረውን አገልግሎት በተጠናከረ መንገድ ከጊዜ ወደ ጊዜ እየሰፋ እየሰፋ የመጣው በእርግጥ ሌሎች ማህበራትም ይህን ራያነ ተከትለው ለወንጌል መፋጠን በአጥቢያ ብቻ መታጠር በአጥቢያ ብቻ መወሰን በበዓላት በጥቂት በዓላት ብቻ ወይም በአደባዊ በዓላት ብቻ መወሰን በቂ አይደለም ያስፈላጊ ነው ግን በቂ አይደለም ምን ይፈልጋል ነው ካላማ አንጻር ለወንጌል አገልግሎት መፋጠን የሚቻልበትን አቅም መፍጠር ያስፈልጋል በተለይ ደግሞ የገጠሯ ቤተክርስቲያን ክርስቲያን ማሰብ ያስፈልጋል እና ያንን ጥንካሬ ያየንበት ነው የጽራሃጽዮን ዘተዋዶ የሐዋርያት ያንነት ማህበር እግዚአብሔር አምላክ ይጠብቅልን በጣም ትልቅ ስራ ነው ሌሎችም ከዚህ አገልግሎት መማር አለባቸው ይያስባሉ መልካም ከሲስ እንደው ምናልባት ትንሽ ነገር ለመጨመር ያክል በተለይም ከተለያዩ ጠረፋማ አካባቢ እና መምጣታቸው መጠን ተመልሰውም ለአገልግሎት ተግዳሮት የሚሆኑባቸው በተለይ ማህበረ ቅዱሳን አሁን በተከታታይ የሚሰራው የዚህ የትራንስፖርት እጥረት በከፍተኛ ሁኔታ ያለበት ነው አካባቢ ነው የሚሄዱት ተመልሰው ና የዚህ የሞተር ሳይክል ግዢ ይፈጸማል ብዙ ጊዜ ተመልክተው ከሆነ የስብከት ወንጌል ማስፋፊያ ኬላዎች የማቋቋም ስራ ይሰራል እና እንደዚህ እንደዚህ ነገሮች ላይ እንደው ባሉበት አካባቢ ቤተክርስቲያን ተመስርቶ እንደልባቸው ልባቸው አገልግሎት ማግኘት ባይችሉም እነዚህ ወገኖቻችን ጋ ተደራሽ እንዲሆኑ ግን እነዚህ አገልጋዮች መጥተው ሰልጥነው መሄድ ብቻም አይደለም እዛ ከሄዱ በኋላ ብዙ የሚያስፈልጋቸው የሚሟላ ነገሮች ይኖራሉ እንደው ስራ ጽሆን ይህንን መስራት ከቻለ ሌሎቻችን እንደው ከግለሰብ ጀምረን ማህበራትም ቢሆኑ እንደዚህ አይነት ነገሮችን የማሟላት ስራ የመጡበት ሀገረ ስብከት ምንድን ነው የሚያስፈልገው ምንድን ነው የጎደለው የሚለውን ነገር መመልከት የሁላችንም ድርሻ ነው ብዬ ያስባሉ እንዲያውም ከዚህ ጋር ተያይዞ ሁለት ነገሮችን በዛው ብናየው ደስ ይለኛል አንደኛ ምንድን ነው እነዚህ ሰልጣኞች ከመጡ በኋላ አቅም ያገኛሉ ብዙ ነገሮች ነው የሚያዩት የበለጠ ለማገልገል ተስፋ ሰንቀው ይመልሳሉ እና እኔ ያንን ሀገር ስብከቶች መጠቀም አለባቸው ብዬ መጠቀም አለባቸው ማለት በጠነከረ መንገድ የሚሰሩ ሀገር ስብከቶች እንዳሉ ሁሉ ግን የሚጠቀሙ እንዳሉ ሁሉ በዛ ልክ ደግሞ የመጣ የሰው ሀይልን ደሞ ሀገር ስብከቶች ደግሞ አይተናል በደ ይታወቃል ይሄ መጥቀስ ስለማያስፈልግ ነው ስለዚህ እኔ መስራት ካልተቻለ የሚሰራ አካል ሰርቶ ሲያቀር መጠቀም አለባቸው ያስባሉ ይሄ እንዲያውም እንቅስቃሴ በጣም አሰጋጅ ስለሆነ አንዳንድ ቦታ ላይ ሀገር ስብከት ውስጥ ያሉ አንዳንድ ግለሰቦች ካላቸው የግል ፍላጎት አንጻር እነዚ አገልጋዮችን ካለመጠቀም የተነሳ አገልጋዮቹን ቤት ለቤት ጭምር የመንቀሳቀስ ነበረ ስራ ይሰራ ነበረው እናልከው ነው እንግዲህ በጣም ሰው አይገባባቸው ለጸጥታ በጣም አስቸጋሪ የሆኑ ስፍራዎች ጭምር እየገቡ ነው የሚያገለግሉት እና በዛ ልክ ራሱን የሰጠ አገልጋይ ሲመጣልህ መቀበል የሚጎለው ነገር ደግሞ በተወሰነ መንገድ ማገዝ መደገፍ ያስፈልጋል በአጋጣሚ ይህ ምርሃ ግብ ደግሞ የሚመለከቱ አድማጭ ተመልካቾቻችን ለቤተ ክርስቲያን መስጠት ያለብን ጧፍ ዘይት ጥላ ብቻ አይደለም ሰውም ጭምር መስጠት አለብን እና ይህንን ስራዎችን በማህበር ቅዱሳንም እንዲሁም ደግሞ በሌሎች ማህበራትም በጠነከረ መንገድ የሚሰሩ ማህበራት አሉና መደገፍ ያስፈልጋል ብያስባሉ አንድ ሰው ማስተማር ከተቻለ አንድ ሰው ማሰልጠን ማብቃት ከተቻለ እንግዲህ አስቦ አንድ ሰው ለስንት ሰው ወንጌል ያዳረስ እንደሚችል ማሰቡ አይከብድም እና በሌላ መንገድ ወንጌል መስበክም ጭምር ስለሆነ ያን መልእክት ለማሰራል ነው እንቀጥላሉ ወደ ሌላ ወደ ያዙትን ነግባ በኩል እንግዲህ ቅድም በምግቢያችን ላይ ለማስተዋወቅ እንደሞከር ነው በሰሜን ሸዋ ሀገር ስብከት ደብረ ብርሃን ከተማ ላይ ለሚገነባው የቅዱስ ባስሌዎስ መንፈሳዊ ኮሌጅ የመሰረት ድንጋይ ተቀምጠዋል ባለፈው እንግዲህ እንዳየ ነው በተለይ እንደ መግቢያ አንተም እንደምታውቀው ቤተክርስቲያናችን ያለዋት ኮሌጆች ያው ጥቂት ናቸው በተለይ በዚህ በኮሌጅ ደረጃ ነው ሀሳብ ማነሳው የቅዱስ ስላሴ መንፈሳዊ ኮሌጅ ሁ ዩኒቨርሲቲ ነው አለ የሰዋሶ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ አለ ከዛ ደግሞ እንደገና ወደ መቀሌ ደግሞ የከሳቴ ብርሃን መንፈሳዊ ኮሌጅ ደግሞ አለ እና ከዚህ ውጭ ግን ሌሎች ኮሌጆች ገና አሁን ናቸው አሁን ደግሞ እንደገና ወደ አዋሳ ደግሞ ኮሌጅ አለን ሌሎች ኮሌጅ ሁን ከጊዜ ወደ ጊዜ እየመጡ ነው መቼም በቅዱስ ሲኖዶስ በተወሰነው በተሰጠው መመሪያ መሰረት ፍቃድ የተሰጣቸው ሀይጎረ መንፈሳዊ ኮሌጆች አሁን እያቋቁም መጥተዋል እና በጣም ደስ የሚል ነገር ነው እውነት ለመናገር ምናልባት አሁን ፕሮጀክቱም እንዳየነው ነው አባታችን አሁነ ቀለሜንጦስ በተገኙበት ነው የተዋወቀው እንዲሁም ደግሞ የመሰረት የተቀመጠው ከነበርንበት ከመጣንበት መንገድ ይልቅ አሁን የምንሄድበት መንገድ ትንሽ ፈታኝ ሊሆን ስለሚችል በዚህ መንገድ አገልጋዮችን በተሻለ አቅም እንዲገኙ የማብቃት ስራ መስራት የሚቻልባቸው መንገዶች አንዱ መንፈሳዊ ኮሌጅ ናቸው እና በተለይ ማዋሃድ ያስፈልጋል በመንፈሳዊ ኮሌጅ በዚህ በመንፈሳዊ የአብነት ትምህርት ቤት በነባሩ በዋናው የቤተ ክሰናችን ምንጭ የሚመጡ አገልጋዮችን ሁለቱን እንዲይዙ ማድረግ በጣም አስፈላጊ ነው ከጊዜው አንጻርና ያንን በተሻለ መንገድ ሊፈታ የሚችል ነገር ነው ሊሆን የሚችለው ና ትልቅ ተስፋ ነው ምናልባት በአንተ በኩል እንዴት አየኸው ሀሳቡ መልካም መቼስ ያው በዚህ ሰዓት በርካታ ጥያቄዎች በሚነሱበት በተለይ አሁን የሰሜን ሸዋ ሀገረ ስብከት በርካታ ብነት ትምህርት ቤቶች እንዳሉት በርካታ ገዳማት አድባራት እንዳሉት በዚህ ትልቅ ባለጸጋም እንደሆነ ይታወቃል አገረ ስብከቱ እና በእንደዚህ አይነት ሀገረ ስብከት እንግዲህ በርካታ አገልጋዮች ይኖራሉ በተለይ ከአብነት ትምህርት ቤቶች ቁጥራቸው ሰፋ ትምህርት ቤት ከመኖራቸው ጋር ተያይዞ እነዛ በአብነት ትምህርት ቤት ውስጥ ያለፉ ተማሪዎች ደግሞ እንደ ትምህርታቸውን ሲጨርሱ ወደ ኮሌጅ ደግሞ ተለቃለው ወደ ኮሌጅ ገብቶ ደግሞ ለመማር ሲፈልጉ ወደ አዲስ አበባ ለመምጣት የሚገደዱበት ሁኔታ እንግዲህ ለበርካታ ጊዜ እያተመለከት ነው ቆይተናል እንግዲህ አዲስ አበባ መጥቶ ደግሞ በተለይ አሁን በዚህ ሰዓት መጥቶ አዲስ አበባ ውስጥ ትምህርትን ለመማር እጅግ በጣም ፈታኝ ጊዜ ላይ ያለነው ነው የቤክራዩ እንደሚታወቀው ነው ያለው የትራንስፖርት ሁኔታ እንደሚታወቀው ነው ለአንድ እንግዲህ የመንፈሳዊ ኮሌጅ ደቀ መዝሙር ደግሞ ይሄ እጅግ በጣም ተደራራቢ ፈተና ነው የሚሆንበት ና ትምህርቱን በአግባቡ እንዳይከተልም የተለያዩ በርደኖች ውስጥ ገብቶ ትምህርቱን ትቶ ወደ ሌላ አገልግሎት እንዲገባ ያደርገዋልና ና በጣም ብዙ ጊዜ ቀስ ሲታዝበው ከሆነ ከተለያዩ አብነት ትምህርት ቤቶች ወጥተው እዚህ መንፈሳዊ ኮሌጅ ለመማር የሚመጡ ሰዎች ትምህርታቸውን መጀመሩን ይጀምሩታል በመሀል እያቋረጡ በኑሮ ኑሮ ሲከብዳቸው ምክንያቱም ቀደም ስል እንዳነሳ ነው አዲስ አበባ በበርካታ ውጣውረድ ውስጥ ነው እንግዲህ ሁላችን የሚያለ የትራንስፖርት ችግሩ የቤክራዩ እያንዳንዱ ነገር ዋጋ የሚያስከፍል ስለሆነ ያንን ነገር ለማለፍ የግድ ስራ ጎን ለጎን መስራት ይኖርባቸዋል እና እንደው የመንፈሳዊ ትምህርት የመንፈሳዊ ኮሌጆቻችን የሚያወጣቸው ደቀ መዛሙርት ራሱ ይሄ ትምርታቸው ላይ ትኩረት አድርገው እንዳይማሩ ያደርጋቸዋል እና ባሉበት አካባቢ ኮሌጆች መከፈታቸው ይህንን ችግር ይቀርፈዋል ምናልባት እዛው በነበሩበት አካባቢ የትራንስፖርት ችግር በሌለበት የቤክራይ ችግር በሌለበት አካባቢ ላይ ሆኖ መማር ደግሞ ትምህርቱንም በሚገባ ተከታትለው ቤተክርስቲያኗን በምትፈልጋቸው የአገልግሎት ልክ መሳተፍና ከዛ በኋላ ቤተክርስቲያኗን እንዲያገለግሉ ይሆናሉ መመናንን እንዲያገለግሉ ይሆናሉ ምናልባት እንደዚህ አይነት ኮሌጆች እንግዲህ ያው ድጋፍ ይፈልጋሉ ምናልባት ማህበረ ቅዱሳንን ጨምሮ በተለይ አሁን የአብነት ትምህርት ቤቶችን የማዘመን ስራ የተሰራ ነው አይደል የአዳር የአብነት ትምህርት ቤቶች እንግዲህ በአንድ አሁን ትንሽ በምንለው የዘመናዊ አብነት ትምህርት ቤቶች ውስጥ አርባ ተማሪዎችን በአዳሪ ተቀብሎ የሚያስተናግዱ በርካታ አብነት ትምህርት ቤቶች እንዳሉ እያየ ነው እና እነዛን ትምህርት ቤቶች እንኳን አገረ ስብከቶች እነዛን አብነት ትምህርት ቤቶች ተገንብተው ያለቀላቸውን የመማር ማስተማር ሂደቱን ብቻ ለመቆጣጠር የሚያስችሉ ሂደቶችን ለመከታተል አገረ ስብከቶች ሲቸገሩ ነው እና እንደ አገረ ስብከት ትልቅ እድል ነው ቀደም ሲል እርስም እንዳነሱት ግን በአብነት ትምህርት ቤቶቻችን ልምድ የያዝ ነው በተለያዩ አገረ ስብከቶች የማህበረ ቅዱሳን ገዳማትና መንፈሳዊ ትምህርት ቤቶች ማስተባበሪያ እንግዲህ በርካታ አብነት ትምህርት ቤቶች በየአመቱ እየሰራ ለአገረ ስብከቶች ያስረክባል ና እንደው በቂ ያክን ተማሪ እያፈራ ነው ወይ ብለስ ስንጠይቅ ደግሞ ብዙ ቦታዎች የሚያጠያይቅ እየሆነ ነው አሁን አሁን ከሀገረ ስብከቶች ጋር እየተናበበ ማህበረ ቅዱሳን እንግዲህ ስራዎችን እየሰራ ነው ያለው ኮሌጆች ደግሞ ሲመሰረቱ ከዚህ የበለጠ ትኩረት ይፈልጋሉ እንግዲህ በጀት ይፈልጋሉ እንግዲህ የመምህራን ቅጥር አለ እንደ አንድ አብነት ትምህርት ቤት ሁለት ወይ አንድ መምህር ይዞ ብቻ አይደለም የሚያስተምሩት እና እንደዚህ ነገሮች ላይ ሀገረ እንግዲህ በቀጣይ ያው ቅዱስ ሲኖዶስ ትኩረት ስለሰጠው በጀት ስለበጀተ በጀቱንም ስለያዘለት በዘላቂ ኮሌጁ ዘላቂ ሆኖ እንደ ቁጥር ሁለት ቁጥር ሶስትም እየተባለ ተከፍቶ አገረ ስብከቱ ሰፊ ስለሆነ ሰፊ ሽፋን የሚሰጥበት እንዲሆን ነው ምኞቴ ምናልባት እንግዲህ አገረ ስብከቱ ይን ደግሞ ትኩረት ከሰጠ ሰፊ መሬት ነው የተቀበሉት ወደ 220 ካሬ ላይ ነው ይህ የአብነት ትምህርት ቤት እንግዲህ የሚሰፍረው በጣም ትልቅ በጣም ሰፊ ነው እና እንግዲህ ብዙ ተስፋ ያለው ኮሌጅ ነው የሚሆነው ያው ሌሎችን ሀገረ ስብከቶች በተለይ ቅዱስ ሲኖዶስ አቅጣጫ ሰጥቶ ጥያቄዎች ሲነሱባቸው የነበሩ ሀገረ ስብከቶች አሉ አሁን ኦሮሚያ ላይም ልክ እንደዚህ በተመሳሳይ ኮሌጆች እንዲሰፉ ኮሌጆች በብዛት እንዲኖሩ ጥያቄዎች ሲነሱ ቆይተዋል እንግዲህ እነዛም እንዲከፈቱ ውሳኔ የተወስኗል እንግዲህ ሀገረ ስብከቶች ደግሞ ይህንን ወስደው የማስፈጸሙ ስራ በተመሳሳይ ቢወስዱና ቀጣይ ቤተክርስቲያን አሁን ካለችበት ፈተናም ለማሻገር መሰል በኮሌጅ ውስጥ የሚያልፉ ደቀ መዛሙርትን ማግኘት ለቤተ ትልቅ ውጤት የሚያስመዘግብ ነው እና ይሄ ይበል የሚያስብል ስራ ነው ቀሲስ አዎ ትልቅ ነገር ነው አንተ እንዳነሳው በዚያም የሚገርመው የሀገር ስብከቱ ስራ አስኪያጅም በነበራቸው ቆይታ ላይ ከነሱ ነጥቦች መካከል አንድ ምንድን ነው መንፈሳዊ ኮሌጁ ለማህበረሰብ ከማህበረሰብ ደግሞ አልፎ ለቤተ ክርስቲያን እንዲሁም ደግሞ ለሀገር ጠቃሚ ትውልድን ይፈራበታል ብለን ነው የምናምነው የሚል ሀሳብ አንስቷል እንግዲህ በጣም ሀሳብ ማንጸባርቅ በሚቻልበት መንገድ ጉዳዩ እንግዲህ ከሀሳብነት አልፈዋል አሁን ተግባራዊ ለማድረግ ተጀምሯል ያንን አጠናክሮ በቅርብ ጊዜያት ላይ የሚያስፈልገው ጉዳይ ነ ማልቶ አስፈላጊ የሚባል የሰው ሀይን ጭምር አካቶ አገልሎት እንዲሰጥ ማድረግ ነው ተለይ ምናልባት የቅዱስ ባስሌዎስ መንፈሳዊ ኮሌጅ ስንል ባስሌዎስ የሚለው እዛው ስራ አስኪያጁ እንዳብራሩት የመጀመሪያ ትውልድ ኢትዮጵያዊ ፓትርያሪክ ብፁዕ ቅዱስ አቡነ ባስሊዮስን ነው የሚያስታውሰው እና በሳቸው ስም ነው የሳቸው መታሰቢያ በሳቸው እንዲታወስ ነው የተወሰነው እና በዛ መሰረት እንግዲህ ቅርብ ጊዜ እንግዲህ ቤተክርስቲያናችን ያለዋት መንፈሳዊ ኮሌጆችን ቁጥራቸው ከፍ የሚያደረግ እንቅስቃሴ በተግባር እናያለን ብይ ተስፋ መልካም ወደ ቀጣይ አጀንዳ ነግባ እሺ ቀጣይ አጀንዳ የሚሆነው በምግቢያችን ላይ በሁለተኛ መንገድ እንዳስተዋወቅ ነው በአዲስ አበባ ሀገር ስብከት ባሉ አጥቢያዎች ወጥ የሆን የቅርስ ወይም ደግሞ የቅርሳ ቅርስ ምዝገባ ሂደት እንዲኖር ሀገር ስብከቱ የምክክር የውይይት የስልጠና ጊዜ አዘጋጅተዋል እንግዲህ የሚያዘጋጀው በመንበረ ፓትራሪክ ጠቅላይ ቤተክነት ጽፈት ቤት ለሁሉም ሀገር ስብከት ባስተላለፈው መመሪያ መሰረት ነው እና እንደምታውቀው አሁን ያለው አጠቃላይ የቅርስ አያያዛች በጣም የደከመ ነው እኔ እኳ በተለያየ ለስራም ለአገልግሎትም በሄድኩባቸው ገዳማትና አድባራት ላይ በጣም ቅርሶችን ታጭቀው ተመልካጫተው ምትን ነው የምታያቸው ለትውልድ መሸጋገር በማይችሉበት መንገድ ነው እና ያንን ሊፈታ የሚችል እንግዲህ ይሆናል ብለን ተስፋ የምናረገው በተለይ ያን እንቅስቃሴ ደግሞ የተሰጠው መመሪያ ደግሞ ተግባራዊ ማድረግ ከጀመሩ ሀገር ስብከቶች መጀመሪያ የአዲስ አበባ ሀገር ስብከት ነው ስለዚህ አዲስ አበባ ሀገር ስብከት የሚመለከታቸው ባለሙያዎችን ማእከል አድርጎ ውይይትና ስልጠና አዘጋጅተዋል እና እንዴት ነው ሀሳቡ አንተ መንገድ አየው እንደው በጣም ጥሩ እንትን ነው ጥሩ ጉዳይ ነው ይዘው የተነሳው አዲስ አበባ ሀገር ስብከት ላይ ብቻ አይደለም እንግዲህ በተለይ ለአገልግሎት በምንንቀሳቀስባቸው በርካታ ወጣ ያሉ ገዳማት ላይ መቼስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንደመታደል ሆኖ ቅርስ የሌለበት ከአዲስ አበባ ወጣ ስንል በተለይ ቅርስ የሌለበት ገዳም አናገኘ ቀደም ሲል ስናነሳ ሱ ቅርስ ነው አዎ ቀደም ሲል ስናነሳ የነበረው ሰሜን ሸዋን በዚህ በጣም በስፋት የሚጠቀሱ ገዳሞች አሉ በሌሎችም ሀገረሰብ ሰብከቶች ልክ እንደዚሁ ማለት ነው እኔ ምናልባት ቀሲስ በተለያየ እንግዲህ ቀደም ሲል እንዳልኩት ለአገልግሎት ስንንቀሳቀስ ምን ታዘባለሆኝ ቅርስ አለ እንባላለንና ቅርሶቹ የሚያዙበት መንገድ በጣም እጅግ የሚያሳዝን ነው አንዳንድ አካባቢዎች ላይ እና ለዛች ለቤተ ክርስቲያኗ ወይ ደግሞ የገዳሙ አበምኔት ወይ ደግሞ የዛ ቤተ ክርስቲያን አስተዳዳሪ የሆኑት ብቻ የሚያውቁት እንደ እሳቸው ሆነው እሳቸው ከሌሉ የማይታይበት እና እንደው በህይወት እያሉ እያሉ ለሌሎች ለቤተ ክርስቲያን አገልጋዮች እንኳን ሳያሳዩቸው ቅርስ እንዳለው ይታወቃል ወይ የብራና በብራና የተጻፈ ጥንታዊ ጽሁፍ አለ ይሉናል ወይ አንድ ሌላ እንደው አንድ ብቻ ቅርስ እንዳለ ቤተክርስቲያን ውስጥ ልክ ሲደረስ ይነገረናል ግን ሄዶ ሰው ለመጎብኘት ሲል አይቻልም ማነው የሚያውቀው እንዳልኩት ቅድም ወይ አበምኒቱ ናቸው የሚያውቁት ወይ አስተዳዳሪ ብቻ ናቸው የሚያውቁት እንግዲህ ቀሲ ስኔ ማለት በዛ ሰዓት ራሱ እዛው አንድ ሁለት ቦታ እንደዚህ ያጋጥሞኝ ተነጋግሬ መጥቻ ያ ቅርስ በእሳቸው ብቻ ቁጥጥር ስር ከሆነ ሳቸው ብቻ የሚያቁት ከሆነ ምናልባት እሳቸው በህይወት ሲያልፉ ቅርሱ የት ነው የሚሆነው እኔ አሁን አሁን ላይ ኮ በጣም ብዙ ቦታዎች ላይ እንደዚህ ቁፋሮ ሲቆፈር ተገኘ ከእንደዚህ አይነት ቦታ ቅርስ ተገኘ ሲባል የምንሰማቸው ነገሮች ቀደም ያሉ አባቶች አንድም ከጠላት ለማሸሽ ሲደብቋቸው የነበሩ ቅርሶቻችን ናቸው አይደለ አሁን ግን ከጠላት ለመደበቅ ብቻ አይመስለኝም በቃ አንዳንድ አባቶች የራሳቸው ብቻ የማድረግ አይነት ነገር እናያለን እና ምናልባት ከዚህ ከመዝገባ ጋር ተያይዘው እንግዲህ የሚያካት ነው ይህንንም የሚያካትት ነው ብዬ አስባለሁ ሲቀጥል ቀሲስ አሁን አገሪቷ ባለችበት የዚህ የሰላም ሁኔታ አንፃር በተለያዩ ቦታዎች አውደ በሚካሄድባቸው አካባቢዎች እንደው ቅርስን እንዴት መያዝ እንዳለብን ቀደም ሲሉ ያሉ የነበሩ አባቶቻችን ለእኛ ያስተላለፉበት መንገድ አለ የተለየ መንገድ አይደል ቅርሶችን ይዘው አሁን ግን እነዚህ የጦርነት አውድማ የሆኑ አካባቢዎች ላይ ቅርሶችን የማሸሽ ስራ እንዴት እንደሚሰራ ወይ ቅርሶች እንዳይዘረፉ እንዴት እንደሚደረግ ስልጠና ያስፈልገናል ብዬ አስባለሁ አባቶች በተለይ ራቅ ራቅ ያሉ አካባቢዎች ላይ ያሉ ግን ላለፉት ጊዜያቶች በሰሜኑ ጦርነት አሁን ደግሞ አማራ ክልል እየተካሄደ ባለ ጦርነት የጦርነት አውድማ የሆኑ አካባቢዎች አሉ እዛ አካባቢዎች ላይ እንግዲህ እንዴት ሆኖ ሰላም ሆኖ መጥተው ስልጠና እንደሚወስዱ ባላቅም እንደዚህ አይነት ስልጠናዎች እንደዚህ አይነት ጉዳዮችንም ይዘው ተነጋግረው ለነገ ለቀጣይ ትውልድ ደግሞ የምናስተላልፍበት መንገድ ሊታሰብበት የሚገባ ነገር ነው ምናልባት እዚህ ከተማ ላይ ያለው ነገር ቅርስ ከማስጎብኘት ጀምሮ እኮ ቀሲስ ቀደም ሲል እርሶ እንዳነሱት ው ገዳሞቻችንም ቅርሶቻችን ናቸው ያንን ቅርስ ለምሳሌ ቅዱስ ስላሴ ስንሄድ የምንጎበኝበት ለሀገር ውስጥ ጎብኚ ከውጭ ለመጡ ጎብኚዎች የሚያስጎበኙበት መንገድ የተለየ ነው ምናልባት እዚህ ማርያም ብንመጣ የተለየ ነው የሚሆነው ደግሞ አዲስ አበባ ውስጥ ራሱ ሆኖ ተመሳሳይ የሆነ ለጉብኝት ራሱ አሁን ከዚህ በፊት ከጎብኚዎች ጋር ተገናኝተን ስንጠይቃቸው አንዳንድ ቤተክርስቲያን ላይ ለጉብኝት ቱሪስቶችን ይዘን ስንሄድ ይሄን ካሟላችሁ ይቻላል ይላሉ ለአንዱ ለአንዱ አካል ይህን ይፈቅዳሉ ቀጠ ሌላ ቱሪስት ይዘን ስንሄድ ደግሞ ዝም ብሎ ያስገባሉ እና ከቱሪስት ቱሪስት እንለያያለን ወይ የሚል ጥያቄ እየጠየቁ ነበርና ከዚህ ከቅርስ አያያዝ ጋር ብቻም ሳይሆን ከጉብኝት ጋርም የተገናኘ ቤተክርስቲያኗ የራሷ ጎብኚዎች በሌሉባቸው ቦታዎች ስለ ቅርሳችን ራሱ ምንነቶች በደንብ ግንዛቤ የሌላቸው የሀገር ውስጥ አስጎብኚዎች ጭምር እየሄዱ ስለሚያስጎበኙ እንደዚህ አይነት ስልጠናዎች አስጎብኚዎች ብለን ለምንይዛቸው ጭምር አሁን አመዘጋገቡ ላይ አያያዙ ላይ ነው ስልጠናው ቀደም ሲል እንዳልኩትኝ ይዘን ለቀጣይ ትውልድ ለማስተላለፍ የራሱ መንገድ መከተል አለብን እሰየው ነው ስልጠናው ግን እነዛን ቅርሶች ደግሞ እንዴት አድርገው ለጎብኚዎች ማሳየት እንደሚቻል ምን አይነት ጥንቃቄዎች ማድረግ እንደሚገባ በተለይ አገር እንደዚህ በምትሆንበት አጋጣሚዎች ውስጥ የሆነ ጎሚ ስለመጣ የሆነ ነጭ ስለመጣ ብቻ ከፍተን እናሳያለን ከዛ ከጥቂት ቀን በኋላ ደግሞ ተዘረፈ ሲባል እንሰማለን እና ከእንደዚህ አይነት ነገሮች ጋር ተያይዞ የተለያዩ እንግዲህ ጥናቶችን በእርግጠኝነት እጃቸው ላይ ይኖራሉ ና እነዚህን ጥናቶች ተመርኩዞ ስልጠናዎች ተጨማሪ ስልጠናዎች መዘጋጀት አለባቸው ቀደም ሲል አሁን በተለይ በቅርብ ጊዜ ባለፉ ሳምንት የተመለከትነው ነው ጉዳይ አላ እነዚህ ጦርነት ባለባቸው አካባቢዎች ብዙ ቤተ ክርስቲያኖች ይዘጋሉ ሲዘጉ ጽላት ሳያወጡ ጭምር ይዘጋሉ ቅርሶቻቸውንም ልክ እንደዛው በተለይ ጥንታዊ መጽሐፍ ብዙዎቹ እርጋ ስላለ ማለት ነው ከዛ በኋላ እንግዲህ በእነዚህ አሁን ማንነታቸው ባልታወቁ ታጣቂዎች ነው አካባቢዎቹ የሚያዙትና ሲዘረፉ እነዚ ቅርሶች የት እንደሚገባ አይታወቅም በዛ መሃል ለሌቦች ይዳረጋል እንግዲህ አሁን ከሀገር ውጭ ያሉ ቅርሶችን ለማስመጣት የምናደረጋቸው ጥረቶች አሉ በእንደዚህ ነ ግርግር ውስጥ ሾልኮ የወጡ ናቸው እንጂ ሰላም እያለ የሚሆን ነገር የለም ግን አገሪቷ ሰላም ባልሆነችበት ጊዜ ሁሉ በፍጥነት እንደም ዘግቷል ብዬ ነው የማስበው እንደዚህ አይነት ስልጠናዎች መኖራቸው በጣም እጅግ አግባም ነው ይሄን ስልጠና በጣም ቀሲስ እንደግል ጥሩ ነው ለቤተክርስቲያናቸውእውነት ነው እኔ ምንድነው ሀሳቡ ቢዘገይም ጥሩ ሀሳብ ነው የሚለው ንስማማና በተለይ አዲስ አበባ ሀገረ ስብከት በጠቅላይ ቤተ ክህነት በተሰጠው መመሪያ መሰረት ስራውን ጀምረዋል ስራው የጀመረው እንግዲህ በዚህ በቅርሳ ቅርስ ምዝገባ ዙሪያ ላይ ውይይት ማድረግ ነው ስለዚህ ሰው መጀመሪያ የሚመለከተው ባለሙያ የሚመለከተው አካል ጠቀላይ ከየደብሩ የሚወከሉ ሰዎች ጭምራሉ እነዚ ማእከል አድርጎ ሀሳቡን መጀመሪያ ማዋሃድ ነው ሀሳቡ የራሳቸው እንዲያደረጉት እንዲገዙት ማድረግ ነው ከዛ በኋላ ግን ሙያው በሚፈቅደው ልክ ተጨማሪ ሙያ ጉዳይ ተኮር የሆኑ ጉዳዮችን እንዲይዙ ማድረግ ነው በተለይ እኔ እኔ አሁን እኳ ባለንበት ደብር ላይ ብመለከት በጣም የቆየ ደብር ከመሆኑ የተነሳ ብዙ ጥርሶች አሉ እንቅሶቹ እንዳልከው ነው ሁሉ ሰው ማወቅ አለበት የሚል አቋም የለኝም ግን እሱ ራሱ ሌላ ችግር ስለሚሆን ነው ሌላ ችግር ስለሚሆን ግን ማወቅ ያለበት አካል ግን ማወቅ ባለበት ደረጃ ማወቅ አለበት እንጂ የሚመጣ እንግዳ ሰው ብቻ ማይከል አርጎ ጉዳዩ ለዘረፋም ለብልሽትም የሚዛው ቤተክርስቲያን ውስጥ ሆነ ከዛ ቤተክርስቲያን ውስጥ ሆነ እንደው ይመለከታቸዋል ለሚባሉ አካላት መታወቅ አለበት አለበት በዛ ልክ መሆን አለበት እና ምንድ ነው በተለይ እንደ አይነት ውይይቶች እና ስልጠናዎች ሲደረጉ ከስልጠና ና ከውይይቱ ባለፈ ጠቅላይ ቤተ ክህነትም ባወጣው መመሪያ ላይ ምንድን ነው የሚለው ባህጉረ ስብከት የሚመዘገቡ ቅርሶች የቅርሶች መረጃ ሄዳት አለ ከተመዘገቡ በኋላ ወደ ጠቅላይ ቤተክነት ነው የሚመጣው እንዲላክ ነው የሚያዘው መመሪያው ከተባለ በእያንዳንዱ ሀገረ ስብከት ውስጥ ያሉ አጥቢያዎች ላይ በገዳማትም ባደባራት ውስጥ ያለ ቅርስ ምን እንደሆነ ነው ጠቅላይ ነው የሚታወቀው የመመሪያው ስራ የሚሰራበት ዝርዝር ሀሳብ ስላለ በዛ መሰረት ጉዳዮቹን ተጨማሪ ስልጠና ካስፈለገ መረጃ ካስፈለገ የሰሀል ካስፈለገ ማድረግ ይችላል ነው ስለዚህ ጉዳዩ ወደ ላይ ሲመጣ ይሄ ከማስተዳደርም ጋም ቅርስም ከማስተዳደር ጋም ተያይዞ የሚታዩብን ችግሮችም ጭምር ሊፈታ የሚችል ትልቅ ነገር ነው ብዬ እና ጉዳዩ ከውይይትም አልፎ ተግባራዊ መሆን የሚችልበት መንገድ እንዲፋጠን ነው ምናልባት ከዚህ ጋር እያይዘኝ የቅርስ ጋር ተያይዞ በተለይ አባቶቻችን የቅርስን የመጠበቅ ችግር የለባቸውም ይሄ ከእንትን አንጻር ነው ማነሳው ከታማኝነት አንጻር ከታማኝነት አንጻር ህይወታቸውን ጭምር ሰጥተው ቅርሶችን እንዳቆዩልን ምስክር ናቸው ዋሻዎቹ እንዳለ በረሃዎች ሁሉ ምስክር ናቸው ይሄ የአባቶቻችን ታማኝነት የምታይበት ነው ስለዚህ የከፋ ጉዳይ ሲመጣ ወዲያው የማሻሻ የማስቀመጥ ልምድ አላቸው በዚህ ምን ችግር የለባቸውም ከአቅም በላይ የሆነ ጉዳይ ሲመጣ ነው እንጂ ቀድሞ ከተዘጋጁበት ያንን ማድረግ ብዙ አይቸገሩም ህይወትን ለመስጠት ጭምር ራሱን አዘጋጅቶ የሚያገለግል ካህን የሚያገለግል አገልጋይ ባለ ቤተክርስቲያን ላይ ያሚያህል ብዙ ችግር አልነበረም ምናልባት እነዛ የወጡብን የተሰረቁ ቅርሶች የሚሆኑ በአንዳንድ ግብረግብነት ይሄ ግብረ ከሌላቸው መንፈሳዊ መስለው ቤተክርስቲያን ላይ ከተጠጉ አንዳንድ ግለሰቦች ጋር የሚያያዝ ነው እንጂ ከታማኞች ጋር የሚያያዝ አይደለም ይሄ እንደሚታወቀው እና መቼም ጦርነት ካለን መደማመጥ መመካከር መተያየት የሚባል ጉዳይ ስለሚርቀን ይው የልብ ስራ ለሚሰራ አካል ነው ምትዳረገው ማለት ነው ስለዚህ ያንን ነው የሚሆነው በባለፈውም ትግራይ ላይም በነበረው ጦርነት ጊዜ ላይ በጣም ብዙ ቅርሶች እንደወደሙ እንደተቃጠሉ ይታወቃል ያው ያንን ሀላፊነት መውሰድ የነበረበት አካል አለ ያንን መጠየቅ አልተቻለም እስካሁን ድረስ እንደምታውቀው በመንግስት በኩልም በሌሎችም በዛም ባሉ ሰዎች እና መጠየቅ ነበረባቸው የሚል አቋም አለኝ አሁንም ጭምር አማራ ክልል ባለው ጦርነት ላይ እኔ አንደኛ ጦርነቱ መቆም የሚችልበት መንገድ መፈጠር አለበት የሰው ህይወት እያለቀ ስለሆነ ሁለተኛ ደግሞ ራሱ ቅርሱ የሚጠብቀው ነገር ላይ ሰው ነው እንደምታውቀው ስለዚህ ቅርሶችን መጠበቅ የሚችል ሰው እየሞተብህ ከሆነ ስለ ቅርስ ማውራት ያሚያህል ብዙም ልክ አይሆንም እና የማነ ዘመንፈስ ቅዱስ በውይቱ ላይ ሀሳብ እንዳነሱ ለሚመለከተው አካል ሲያብራሩ የቅርስ መዝገባ ሂደት ላይ በግብአትነት የሚጠቀሟቸው ጉዳዮች እንዳሉ አስቀምጠዋል ያ ብቻ አይደለም ይሄ ጉዳይ የሚዘገይ አይደለም በፍጥነት የሚሰራበት ጉዳይም ጭምር እንደሆነ ሀሳብ አቅሮ ለዛ ነው ስልጠና የሚካሄደው ለዛ ውይይት የሚካሄደው ለዛ ነው እና እኔ በተጀመረበት ፍጥነት በቀጠል ቢችል ያለን ድካም መቀነስ ይችላል ብዬ አስባለሁ ክብራና ክብሯን ተመልካቾቻችን እየተከታተላችሁት የምትገኙት የመገናኛ ብዙ አንዳሳሳ ምራሃ ነው ከምራሃ ገብራችን ጋር አሁን በደጋሚ አብራችሁን ቆይታ እንድታደርጉ እንጋብዛለን ሲስ መልካም ወደ መጨረሻው አጀንዳችን እንግባ እንግዲህ በተደጋጋሚ በተለይም ከዚህ ከህዝብ በአላት አከባበር ጋር ተያይዞ ያው ረቂቅ አዋጅ እየተሰራ እንደሆነ በተለያየ ጊዜ ሀሳብ ከመንግስት ስንሰማ ቆይተናል እና እንደው ባለፈው ሳምንትም ከሱ ጋር የተያያዙ ውስን ነገሮች ማለት እንችላለን በህዝብ ተወካዮች በህዝብ ምክር ቤት ማለት ነው በተከናወነ ህዝባዊ ውይይት መድረክ ላይ የተነሱ ጉዳዮች አሉ እንደው እነሱን ለማየት ያክል ነው ወደዚህ አጀንዳ እንድንገባ ይፈለግ ነው ምናልባት ይህ የምክክር ወይ ደግሞ ህዝባዊ የውይይት መድረክ የተባለው ላይ ከተለያዩ ቤተ እምነቶች የተውጣጡ ሰዎች ውይይት አድርገዋል እንግዲህ የተለያዩ ጥያቄዎች ሲነሱ ቆይተዋል የተለያዩ ምላሾችም ተሰጥተዋል ምናልባት ጠለቅ ብለን ስንገባ ደግሞ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያንን የሚመለከታት ጉዳይ ከዛ ውስጥ ምን ነበር የሚለውን ነው እንድንወያይ የፈለግ ነው ምናልባት አይተውት ከሆነ ያው ኢቤስ ነፋና ዘግበውታል ና እንዴት አገኙት ቀሲስ ምንድንነው ቅድስት ቤተክርስቲያናን የሚመለከታት ጉዳዮች ነበሩ ና እንዴት ነው በአጠቃላይ ይሄ ውይይት ወዴት የሚያመራስ ነው የሚመስለው አዎ የዛሬ ሶስት ወር አካባቢ ላይ በዚህ ጉዳይ አንስተን ነበረ በተለይ ጥቂት ምንጭ ሊሆን የሚችል ሀሳብ ሰጥቶ ነበረ እና እንዲያም ስጋታችን የነበረው ምንድ ነው በዚህ በሚኒስትሮች ምክር ቤት ጉዳይ አልቆ እንዳያወርድ ነበር ስጋታችን የነበረው አጋጣሚ ሆኖ ባለፈውም ጠቅላይ ሚኒስተሩ እንደተናገሩት እናወያያለን ያሉት እንግዲህ ውይቱም ያህል ነው የሚለው ሌላ ጉዳይ ይሆንና ዝሮ ዝሮ ግን በመርሃ ላይ የሚሳተፉ ሰዎች እንደነበሩ በተወሰነ መንገድ ለማየት ተሞክሯል እንግዲህ በህዝብ እንደራሴዎች ማነው በህዝብ ምክር ቤቶች በህዝብ ምክር ቤት አባላት ላይ ተወካዮች ማለት ነው የነበረው ሀሳብ በተደጋጋሚ የሚነሱ ጉዳዮች ናቸው በነገር ላይ በጣም መንግስት እንደ መንግስት በስጋት ሆነ የሚያልፍባቸው ጊዜያት ናቸው እነዚህ ከበዓላት ጋር የሚያያዙ በትክክል ስጋት ናቸው ወይ የሚለው ሌላ ጉዳይ የሆንና ግን አለ በጣም እንደምታስታውሰው እንግዲህ በእኛ በኩል እኳ አሁን የአደባባይ ባላት ተዋክበን ነው የምናክረው ግዜ በጣም ሁሉ ጊዜ ወከብ አለን እና የሌለ ግርም ጭምር ፈጥሮ እንዲህ ሊሆን ይችላል እንዲህ ነገር ሰምትናል እንዲህ ነገር አለ የሚል ሀሳብ ይነሳል በጣም ይሄ ሚና የለሽ ጉዳይ ይታያል በመንግስት አካላትም አልፎ ወደ እምነትን የመግባት የመጠቃት ያንን ኢቨን ውደትም ጭምር እስከመወሰን የሚደረስበት አጋጣሚ በተለያየ ጊዜ ነበረ እንደምታውቀውና እኔ ያንን ሊፈታ በሚችል መንገድ ይሆናል የሚል ተስፋ አለን ነጥቦቹ ካየናቸው ግን አይቀር እኔ የመጀመሪያ ሀሳብ በተለይ በአደባዊ በዓላት አካባቢ ወቅት ላይ የግጭት መነሻ እንዳይሆኑ የሚሰጋባቸው አካላት አሉ ከነዛ መካከል የጸጥታ አካላት ናቸው እና ይህንን አውልቅ እንዲያውም በአንድ ተወካይም ተሳታፊ እንቀረበ ቃል በቃል ይገር አሁን በአንገታችን ላይ የሚታሰር የማዕተብ ከለርም ጭምር የመወሰን ልምምዶች አሉ አሁን እንደ ተቋም ላይሆን ይችላል ይህ የሚያደረገው የጸጥታ አካላት ግን በአይናችን አይተናል በረንባር ግን በነጠላ ላይ ያለው ጥለትን የመወሰን እና ደግሞ አድርግ አታድርግ በሚል መነሻ ወደ ጸብ የመግባት ልምምድ ያላቸው ሰዎች አይተናል በፀጥታ በኩል ማለት ነው እና ያንን ሊያስቀርብ በሚችል መንገድ እንዲሆን ሀሳብ ቀርቧል ይህ በጣም አስቸጋሪ ነው ተሳታፊዎች ቃል በቃል እንዳስቀምጡት እንዲህ አይነት ግጭት ለመፍጠር መነሻ ሆኖ ሊቀርቡ የሚችሉ የጸጣ እንቅስቃሴዎችን ሊገቱ ይገባቸዋል የሚል ነው ስለዚህ አሁን ጸጥታ ሊጠብቅ የሚገባውን አካል ራሱ ለጸጥታ መነሻ መፈጠር መነሻ የሚሆን ከሆነ በጣም አስቸጋሪ ነው የሚሆነው እና ያንን እንዳይፈጠር እንዳይሆን የሚከላከል መመሪያ ቢሆን ጥሩ ነው የሚል ሀሳብ ተነስተዋል እንግዲህ የምንጠብቀው እሱን ነው ምናልባትም ግን በዚህ ከፍትህ ሚኒስተርና የፍትህ ሚኒስተር ነበሩ እንዲሁም ደግሞ የባህልና ስፖርት ሚኒስተርም ነበሩና የሰጧቸው ምላሾች ሰምጭ አለሁኝ በተለይ አንደኛው ሀሳብ ምንድን ነው ከዶክትሪን ውጪ ባለው እንቅስቃሴ ላይ የመሳተፍ የሚል ሀሳብ አይቻለሁ እሱ በጣም አደገኛ ነጥ ይመስለኛለን ሁን ምክንያቱም አሁን ለምሳሌ አሁን እንደ ቤተክርስቲያን ሀይተ ከሆነ ደግሞ ብቻ ለም ያለው ቱፊትም አለ ቀኑን አማል ስለዚህ ራሱ የሚያዘው ልምምድ አለ እና የቤተክርስቲያንቷ ዶግማ የሆነ ዶክትሪን የሆነ ጉዳይ ብቻ ሆነ ምታይ ከሆነ ከዛ ውጭ ያለ ጉዳይ ግን እጅ አስገባለሁ አስከባሎ ብለ በጣም አደገኛ እና ሁሉ ተቋማትን በአንድ መንገድ ማየት ልክ አይሆንም ያቱም የእምነት ተቋማት ከነበሩበት ጊዜ አንጻር ካስተመራቸው የሚመነጭ አይደለም አጠቃላይ ጉዳይ ከሚቀበሉበት መንገድ የተነሳ ነገሮቻቸው የሚፈጽሙበትና የሚያከናውኑበት ሂደት በጣም የተለያየ ነው ስለዚህ በአንድ መንገድ አይቶ በዛ ልክ ነገሮችን ማሰብ ትንሽ ለችግር መነሻ እንዲያሆን ያሰጋልና ያንን በድጋሚ እንዲታይ ነው ሀሳብ የቀረበው እኛም ሀሳብ በዛ መንገድ እንደግመዋለን ሌላ እንግዲህ ለምሳሌ አሁን በዚህ ከከተራና የቀና ዘገ ለሃይማኖታዊ ባላት ጋር ተያይዞ በአዋጅ ዝግ እንዲደረጉ ተጠይቋል በጣም ጥሩ ነው በእርግጥ አሁን ያልተጻፉ ህጎች አለ ካልተጻፉ ህጎች መካከል አንዱ ይህን ነው ከተራ ያው ዝግ ነው ብዙ ጊዜ ስፔሻሊ ከሰዓት ዝግ ነው ከጠዋት ነው ትንሽ ሚና ጥሩ ነው ምክንያቱም አሁን የአደባባይ በዓል ከሆነ ያብቻ አይደለም የሀገሪቷ በዓልም ጭምር ነው አሁን የቤተክርስቲያን በዓል ከመሆን አልፎ የሀገርን በዓል ነው ደግሞ ዓለም አቀፍ በዓልም ጭምር ነው አይደለ ስለዚህ ዓለም አቀፍ የሆነ በዓል ጭምር የሀገሪቷ የሚመለከተውን የህግ ማይቀፍ ዝግ ማድረግ የሚችልበትን መንገድ ካልፈጠረ ትንሽ አሰጋሪ ይሆናል ብለን እናስባለን ብዙ ጊዜ ከስራ ጋር ተያይዞ የኢትዮጵያዊ ተክሲያ ምእመናንም ጭምር በሚሰሩባቸው ተቋማት ላይ ያለመልቀቀሄ ይሄ ልውጣት ውጣ የሚል እንቅስቃሴዎች አሉና እሱ ሊፈታ በሚችል መንገድ ነው ምናልባት እሱ ጥሩ እነሱ ነገሮችም እንዲቆሙ ነው ውን ምናልባት ቀሲስ ልብ ብለውት ከሆነ በተለይ ታቦት በሚወጣበት በከተራ አለት። የመንግስት ተቋማትም እነዚህ የግል ተቋማትም ክፍት ናቸው ክፍት የስራ ቀናት የሚሆኑባቸው ቀናቶች ይበዛሉ እና በእነዚ ቀናቶች ውስጥ እንግዲህ በአሰሪው ፈቃደኝነት ላይ የተመሰረተ ነው የሚሆኑ ማለት ነው ለመውጣትና ታቦት ለመሸኘት ግን እንደ በዓል እንግዲህ ከተራ ቀን ሁሉም ታቦታት ከመንበሪያ ክብራቸው ተነስተው ከማደሪያቸው ከቤተ ክርስቲያን እየወጡ ወደ ማደሪያቸው ወደ ጥምቀተ ባህር የሚወርዱበት እንደመሆኑ መጠን ምመናን የዛለታ ሊያጅቧቸው ይገባል ይዟቸው ሊሄዱ ይገባል ነው ጥያቄው እና ምናልባት እንግዲህ እኔ ከሱ ጋር ተያይዞ ቀሲስ እንደ በዚሁ ከገባው አይቀር ምናልባት ምላሽ ሲሰጥ ሰምተው ከሆነ ባህላዊ ኢኮኖሚያዊ ማህበራዊ ፋይዳቸውን አይተን እነሱ ከሚያስገኙት ጥቅሞች አንጻር ታይቶ ምላሽ ይሰጠዋል የሚል መልስ ነው የተሰጠው እና ያው በቀጣይ እንግዲህ እነዚህ ነገሮች ታይተው ውይይት ይደረግባቸዋል ነው እኔ በጣም እንግዲህ ጥምቀት ነው ይሄ ጥያቄ የተነሳበት ጉዳይ ጥምቀት ነው ጥምቀት ያለው ባህላዊ ኢኮኖሚያዊ ና ማህበራዊ ፋይዳ ደግሞ ማንም አደለም እንግዲህ በህዝብ ተወካዮች ምክር መንግስት ራሱ የሚጠቀምበት ነው በዛ ደረጃ ያሉ አይደሉም እንደው ማንንም ሰው መንገድ ላይ ሄደን ጥምቀት ላይ የሚያገኘውን ፋይዳ ብንጠይቀው ከትንሽዬ ቄጤማ ቁጭ አድርጋ ከምትሸጠው አነጋዴ ጀምሮ እያንዳንዱ ሰው ሁሉም ሰው በሚባልበት ደረጃ የሌሎች ቤተ እምነት ተከታዮችም ባሉበት ኢኮኖሚያዊ ፋይዳ ያለው ነው ማህበራዊ ፋይዳው ደግሞ እጅግ በጣም የጎላ ነው የአደባባይ በዓል እንደመሆኑ መጣል ቤተ ክርስቲያናችን እንግዲህ ለጥምቀተ ባህር ስትወጣ ሰላምን ሰብካ የምትወጣበት የምትመለስበት አንዱ አንዱ ደግሞ በተለይም ከይሄ አሁን በተደጋጋሚ ባለፈው ጥምቀት ላይ ስናነሳው ነበረ እንግዲህ ለሶስት አንዳንድ አካባቢ ለአራት ቀናትም ጭምር ይሄ በዓል ሲከበር የተለያዩ መንገዶችን አልፈን ነው የምንሄደውና በነዛ መካከል ሁሉ የባህል ልውውጥ ይኖራል ምክንያቱም ሃይማኖታዊ ስርዓቱ ብቻ ስላልሆነ የሚፈጸመው እንግዲህ የተለያዩ ባህሎችን እኳል አሁን አዲስ አበባ ውስጥ በተለይ ከቅርብ ጊዜ በኋላ አዲስ አበባ ውስጥ ጭምር የተለያዩ ባህሎችን እናያልና ያ ነው እንግዲህ አሁን የተለያዩ ባህሎች ተቻችሎ የሚኖርባት ሀገር ነች የሚለው መንግስት የእሱ አንዱ ማሳያ ነው ለዛም ይመስለኛል እኔ አሁን ከቅርብ ጊዜ ወዲኮ በርካታ ቱሪስቶች ጥምቀትና መስቀል ላይ እየተገኙ ነው ቁጥራቸው ለተለት ለተለት እየጨመረ ነው የሚመጣው እና አሁን አሁን ሲሳተፉ እንደውም ስናይ የሆነኛው ባህል ውስጥ ገብተው የዛን ልብስ ለብሰው እሱ የሚከተለውን ካልቸር እየተከተሉ የጥምቀት በዓልን አክብረው የሚመለሱ ነጮችንም ያያየ ነው አይደል ስለዚህ እነዚህን ነገሮች ፋይዳቸው የጎላ ነው አው እጅግም በጣም የጎላ ነው ምናልባት አልባት እንግዲህ ነው ከምን አንፃር አይተው ምላሽ ሊሰጡ እንደሚችሉ ባናቀም ማለት ነው ቃና ዘገሊላም ልክ እንደዛው ቃና ዘገሊላም ቅድም እርሶ እንዳነሱት ኦፊሻሊ ያልተፈቀደ ግን በበርካታ ተቋም ውስጥ አሁንም እኛ እንግዲህ ጥያቄውም የተጠየቀበት ዋና ጉዳይ በግለሰቦች ፍቃድ ላይ የተመሰረተ መሆን የለበትም ነው እህቶቻችን ወንድሞቻችን እናያለን እኳል በዛን ቀን ወደ ስራ ላለመግባት ምክንያቶችን መደርደር አ ጉዳዮችን መፍጠር የሆኑ ጉዳዮችን ፈጥሮ መቅረት ነው የምናየው በትክክለኛው ግን በዓል ነው ብለው በዓልን አክብረው ከበዓሉ የሚገኝን በረከትም ተቀብለው ለመግባት የግድ እንደዚህ አይነት ነገሮች ቢኖሩ መልካም ነው ብዬ አስባለሁ። እንግዲህ በተለይ ዶክተር ዮሐንስ አድገ ነበሩ ጥያቄ ሲያነሱ የነበሩት ከዚህ ቀድም እርሶ ሲያነሱትም ከነበረው ከዚህ ከፀጥታ አካላት ጋር ተገናኝቶ ትንሽ እርሶ ላይ ለመጨመር የፀጥታ አካላት ሚና በዝርዝር ይደንገግልን ነው አሁን ሚናቸው አልተለየም ነው እንግዲህ በተለይ ጥምቀት አሁን የተለያየ አካባቢ ላይ ሲከበር በሺዎች የሚቆጠር ወጣት ጸጥታ በማስከበር ላይ እያየን ነው ሌሎች አሁን ባህሎች ባህሎች ሲከበሩ እኮ የፀጥታ አካላትን የሚያግዙ ይሄን ያክል ሺ ወጣት ስለተዘጋጁ ወጣቶቹ መሀል ሆኖ ይጠብቃሉ የፀጥታ ኃይል በርቀት ሆኖ ያንን ጉዳይ ይከታተላል ይህንን በቅርቡ እያስተዋልን ያለ ነው ነገር ነው እኛ ጋር ስ ሲሆን ታቦትን መጠጋት በሌለበት ደረጃ ተጠግቶ የፀጥታ ኃይልን እያየ ነው ነው ከህናት ካህናት በእጃቸው የያዙት መቋሚያ ላይ ሳይቀር ስለሚታሰር ባንዲራ ወይም ስለሚታሰር መለያ እያወሩ ነው ስለዚህ ለእንደዚህ አይነት ነገር ወጥ የሆነ አሰራር ያስፈልጋሉ የጸጥታው ኃይል ሲመጣ ልክ እኔ አሁን አንድ የኦርቶዶክስ ነኝ ስወጣ ሃይማኖታዊ ስርዓትን ፈጽሜ እንድገባ እንድገባ አንድ ሚና አለ ማለት ነው ሚና ይዛ ጋር ነው የወጣውን ታቦት አጅቤ በዝማሬ በልልታ ወይ ደግሞ ሌሎች በምሳተፍበት ነገር ተሳተፌ እንድገባ የእኔ ሚና ነው የጸጥታ አካላትስ ሚና ምንድን ነው እንደኛ እንግዲህ ዘምራችሁ አጨብጨባችሁ ሁልል በላችሁ ሸኙን እኳ አይደለም የጸጥታውን ኃይል መቆጣጠር የሚገባቸው ሌሎች የጸጥታውን ለማወቅ የሚመጡ ነገሮችን በማቆም ነው ወይንስ ያለነውን ሰዎች በምናደርገው እ ዘንድሮ እኮ ስንታዘብ የነበረው በርካታ ነገሮች ናቸው ከአሰላለፍ ጀምሮ ከሚያዙ ባነሮች ጀምሮ አሁን አሁን ባነር እየቀረ ነው እንግዲህ ቀደም ሲል ጥምቀት ላይ ማንስተነው ነበር ከሚታተሙ ህትመቶች ከቲሸርቶቻችን ላይ ከሚወጡ ጥቅሶች ጀምሮ ጥቅሶች ከመጽሐፍ ቅዱስ ላይ ወጥተው እንኳን የመጽሐፍ ቅዱስን ጥቅስ ይዞ ሄዶ አንድ ወጣት አካባቢው ላይ ስለሚለበስ ቲሸርት ፖሊስ ጣቢያ ጭምር ተኪሄዶ ፍቃድ እየተጠየቀ ነው ያለው በነገር ላይ ላይፈቀድ ራሱ ይችላል አሁን ለምሳሌ አሁን ከባላት ጋር ተያይዞ በተለይ ከአደባዊ ባላት ጋር ተያይዞ ማይፈቀዱ ጥቅሶች ለምሳሌ አንድ ጥምቀት አንድ ጌታ አንድ አይነት የሚለው አሁን ለምሳሌ ማለት ነው እና ነገሮቹ ስታዩ ምንድን ነው በጸጥታ አካል ጋር ያለው ሚና ባለመለየቱ ምክንያት ከጊዜ ወደ ጊዜ ስጋት ሊፈጥር በሚችል መንገድ የሚታዩ ምልክቶች አሉ ነው አለ ዶክተር ዮሐንስ አድገ የጠየቁትም እሱን ነው እና ጉዳይ ኔ በደንብ በጥልቀት የሚታይ መሆን አለበት እንደው እኔ ከዝጎቹ ይልቅ ቀሲስ የከተራና የቃና ዘገሊለ የዝጎች ቀን ይልቅ በጣም የሚያሳስበው ጉዳይ ይሄ ስለሆነ ማለት ነው አሁን አሁን የአደባባይ በዓላት ሲመጡ በእኛ በአማኞች ዘንድም ጭንቀትን እየፈጠሩ ነው በመንግስት አካላትም ጭምር ጭንቀትን እየፈጠሩ ነው አይደለ ቀደም ተብሎ ውይይት ይጀመራል በቀጥታው እንዲ ቢሆን ቢሆን እንዲ ቢሆን ይባላል ከቅርብ ጊዜ ወዲህ እያየናቸው ያለነው ፈተናዎች በጣም ሰፊ ስለሆኑ በአደባባይ ባህሎቻችን ላይ ማለት ነው እኔ ምናልባት ወደ ሌሎች ወደ ተነሱ ሀሳቦች ብንገባ ቀሲስ እንግዲህ እኔ ቅድም እንዳነሳሁት ከዛ ጋር ተያይዞ አንድ ደግሞ በጣም ያው እዛ ስለሚሳተፍ ሰው የመወሰን መብት ያው ጠሪ አካል ነው ብዙ ኮመንት አናረግም ግን በጣም በኃይለኛ በጽሁፎቻቸውም በሀሳባቸውም በጣም ሰላምን እንዳይኖር ሰላም እንዲደፈርስ ከሚያደርጉ ሰዎች መካከል በደንብ አይችበታለሁ አንዱ ትንሽ ቅር ያለኝ እሱን ነው እና ኤንወይ ያው የተላኩበት ተቋም የሚመለከተው ነው ብዙ ቅር አይለንም በእርግጥም እኔ በማነሳው ሀሳብ ላይ የተለየ መንገድ ተጽዕኖ ያመጣ ከሆነ ብዙ ያሚያህል አስፈላጊ ይችላል ማንሳቱ ምናልባት ግን የምናየሁበት መስል ባለ መንገድ ንጽጽር አይችብታሉ አሁን ቃል በቃል አይጠቀስ እንጂ በተለያየ መንገድ የምትነሳው የኢትዮጵያ ቤተክርስቲያን ናት ይሄ ትናንት የነበራት ሰጭነትን ትናንት የነበራት አቃፊነትን ትናንት የነበራት እናትነትን አሁንም ጭምር ያለው አቅሟን ያለመቀበል መንገድ በጣም በትልቁ እናያለን እና የነበረውን እንደ ሀገር ጭምር ይሄ ባህል ሆነው ገብታል ባህል ሆነው አይደለም የሚያምን ይቀርና የማያምን ሰው ጭምር የራሱ አርገ የተቀበለውን ማንነት ሊያጣጥል በሚችል አኳሃን ላይ የሚነሱ ነጥቦችን በደንብ አያችበት ምናልባት ማንሳቱ እንደ ማስታወቅ እንዳይቆጠር ብዙ አልደግመውም እኔ ንጽጽር ክፉን ነገር ነው በነገ ላይ የህልምና የነገ ሌባ ንጽጽር ትናንትን ነው የሚያስገድህ ንጽጽር ትናንት የነበረን እውነት ትናንት የነበረን ሀቅና ማንነት ያስክድሃል ያንን ጥለህ ወደ ሌላ ማንነት እንትገባን የሚያደረግ እና እኔ በዛ መንገድ ነጥቦችን አይቻለሁ በተለይ ደግሞ የዘመና ቆጣጠር ጋር ተያይዞ አንድ ሰው ከስልምና እምነት ተወካዮች ማለት ነው በዛ መሰረት እንዲሆን ነው ምናልባት ከመስከረም አንድ ጋር ትይዩት ሁኖ በዚህ በእስልምና እምነት መሰረት ያለው የአቁጣጠ ሂደት ላይ ማይክል እ የህጅራ አቁጣጥል ማይክል እንዲደረግ ሀሳብ ቀርቧል መቅረቡ ያሚያህል መጥፎ ላይሆን ይችላል ምናልባት ግን ከንጽጽር ጋ ያያዝ ጥሩ ነው ሁን ከእስር ቤት ጋር ተያይዞ ስም ሳይነሳ ጉዳዩ አንተን የሚመለከት ጉዳይ ተነስቶ ከምትነቀፍ ከምትሰለም ይልቅ ስም ተነስቶ ቢሆን ይመረጣል ምክንያቱም አልቀረርልህም ዝሮ ዝሮ እና ለኛ አልተደረገም ለነገዴ ተደርጓል ማለት በጣም ኖር ነው በጣም ጸያፍም ነው ከሆነ ከሆነ ስተዩ ጥሩ ነው ተደረገላቸው ግን ቢሆንም ለኛ ያስፈልጋል በሚል መንፈስ ማንሳት ነው የሚያስፈልገው ና ጊዜ እኔ የሚጋብዙ ሰዎችም ጭምር በተመለከተ ትንሽ ጥንቃቄ ማድረግ ያስፈልጋል ብዬ አስባለው ከዛ ባለፈ ግን የተነሱ ነጥቦች መመሪያው ነጥቦችን ቀርቦ ማእከል አድርጎ ቢያርምና ቢያስተካክል ቢያድግ ይሄ እንደ ስጋት የምናያቸው ከሰላም ጋር ከሰላም እጥረት ጋር ተያይዙ የሚመጡብን ችግሮችን ጭምር ለመቅረፍ ለመከላከል ጭምር ያግዛል ብለን ነው የምናስበው በዛ መንገድ ነማ ሆን ጥሩ ቀሲስ እኔ እዛ ላይ ሲነሳ ከነበረ እንደ አሁን እርስ ሲያነሱት እዚ ላይ ነገር ምንድን ነው እኛ የቀን መቁጠሪያ ቀመርን ቤተክርስቲያኗ ሰፍራ ለክታ ቆጥራ ሰጠች እንጂ የተረከበችው ነገር የለም አሁን ጥያቄው ሲነሳ ታዝበው ከሆነ ልክ መንግስት ለቤተ ክርስቲያኗ እንደሰጣ ተያክል ለእኛም የቀን መቁጠሪያችንን ያስተካክልልን ነው እኛ እሱ ላይ አሁን ምንም ጥያቄ የለም ለማንኛውም አካል ማንኛውም ሃይማኖት ተከታይ ሊመራበት በሚችለው ነገር ሁሉ መመራት አለበት ይሄ ምንም አጠያይ ጉዳይ አይደለም ጥያቄውም አግባብ ነው ቀደም ሲል እርስ እንዳነሱት የሚነጻፀርበት መንገድ ግን እጅጉን በጣም ከባድ ነው የሚሆነው በተለይ አሁን አመተ ምረት መባልን ከኢየሱስ ክርስቶስ ጋር እንዴት አገናኝተው እንዳነሱት ተመልክተናል እኔ ምናልባት እዚህ ላይ ቀሲስ አለማችን ላይ እንግዲህ የራሳቸው የዘመን አቆጣጠር ያላቸው ሀገራት እንደዚሁም ደግሞ ብሄሮች ጎሳዎች ጭምር አሉ እዚህ ኢትዮጵያ ውስጥም አሁን ጨንበላላን እንደዚህ እንደዚህ እያለን የዘመን አቆጣጠርን የሚያከብሩ ግን ከማንም ጋር ሲጻረኑ አናያቸው ራሳቸውን ችለው የቆሙት እንግዲህ እኔ አለም የምትስማማበት ወደ አራት ናቸው እንግዲህ በዋናነት በአለም የሚታወቁ አለ የጎርጎሮሳውያን ዘመን አቆጣጠር አለ እንግዲህ መሰረት ያደረገው እሱ የፀሐይ ውደትን ነው ሁለተኛ የአይሁዳን የዘመን አቆጣጠር ነው ሶስተኛ የአረቦች የዘመን አቆጣጠር ነው እንግዲህ የአረቦች ውደቱን መሰረታቸው የጨረቃ ውደትን ነው መሰረት ያደረገው ወደ ኢትዮጵያ ዘመን አቆጣጠር ስንመጣ ደግሞ የፀሐይን ውደት መሰረት ያደረገ ነው እንግዲህ እነዚህ የዘመን አቆጣጠሮች ምን ላይ ነው መሰረታቸው የሚለው ዋናው ጥያቄ ኢትዮጵያ ይህን የዘመን አቆጣጠር ስትከተል ምንድን ነው መሰረቷ ስለዚህ አረብ ሀገራት የቀን አቆጣጠራቸውን ሲከተሉ ምንድን ነው መሰረታቸው እንግዲህ ልዩነት አለን ማለት ነው ከአረብ ሀገራት ጋር አለ ለዛም ነው የተነሱ ሀሳቦች እንዳሉ ሆነው አመተ ምህረት የተባለበት ወይ ደግሞ የኢትዮጵያ የቀን መቁጠሪያ ካላንደር ምን እንደሚከተል የሚታወቅ ነው በተለይ የዘመን መለወጫ በዓላት በመጡ ቁጥር የተለያዩ መንግስትም የግልም እንደዚሁም የኛ ሚዲያዎች ስለ ቀን አቆጣጠራችን ብዙ ስለሚሉ ምንም ነገር ማንሳት አያስፈልግም ብዬ አስባለሁ እኔ እንደው የቀን አቆጣጠሩን እዚህ ጋር ገታ ከሲስ ታዝበው ከሆነ በአንዳንድ የመንግስት መስሪያ ቤቶች ላይ የምናያቸው በካላንደር ያልተዘጉ በዓላት ነገር ግን እንደዚህ ዝግ እንደሆኑ ለአንዱ ሃይማኖት ተከታይ የእሱ ቤት እስኪመስል ድረስ የምናያቸው ነገሮች አሉ የሚል ጥያቄ ተነስቷል ምናልባት በደምስ ሀሳው መልኩ ነው መልስ የተሰጠበት በቀጣይ ያለን ነው እኔ ጥያቄው እዛው ጥያቄ መልሶ በጥያቄ መጠየቅ መመለስ ነበረበት ባይ ነኝ የትኛው የመንግስት መስሪያ ቤት ነው አሁን ያው እኛኑ ነው ቅድም እንዳሉት ነው ስም አልተጠራንም እንጂ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከአንድ እስከ 30 የምታከብራቸው በዓላት አሉ እነዛን በዓላቶች ስናከብር እንግዲህ ከአለባበሳችን ጀምሮ የራሱ የሆነ ለበዓሉ የራሳችን መለያና መገለጫዎች አሉ አይደለ ልክ አሁን ለምሳሌ አርብ ጁማ ሲሆን የምናየው አለባበስ ስርዓት አላቸው አይደለ ልክ እንደዛ ሁሉ ሚካኤል ገብርኤል ሲሆን ሰው የራሱን የሆነ የአለባበስ ስርዓት ተከትሎ ወደ ተቋሙ ይሄዳል ያ ተቋም ውስጥ የገባ ሰውዬ ሊጠየቅ የሚገባው መንግስት ሰፍሮና ለክቶ በሰጠው ስራ መጠን ነው ሊለካ የሚገባው እና ደግሞ ያወጣው በመመሪያ መሰት የወጣ ደግሞ የደንብ ልብስ ደሞ የስራ ልብስ ደሞ ካለ ብቻ ነው ነውእሱ በመመሪያ ወጣ ካለ ብቻ ነው አሁን እኛ የዛ የመንግስት ተቋም ውስጥ ያንን እለት እንደው አስታኮ አምልኮት ይፈጸምበት ከሆነ ያ የመንግስት ተቋም ይህንን የሚያደርጉ ምዕመናን ካሉ እነሱም ሊታረሙ ይገባል ይህን የሚያደርግ ምእመንም አለ ብዬ አላስብ ተቋማትም ስለማይፈቅዱ ማለት ነው ከዛ በተቃራኒ ግን እኮ ልክ እሱ እንዳነሳው ጥያቄ እኛም ጥያቄን በጥያቄ የምንጠይቀው ከዛ ይልቅ አምልኮት የሚፈጸምባቸው የመንግስት ተቋማት የሉም ወይ ቀሲስ በደንብ ነው እኮ ያሉት አይደል አሁን አሁን በደንብ የምናያቸው ምክንያቱም ሰዓቶች ሰዓቶቻቸው እነሷ ለምሳሌ ሙስሊም ወንድሞቻችን የሚሰግዱበት ሰዓት የስራ ሰዓት ስለሚሆኑ ብዙ ጊዜ በስራ ሰዓት በጣም ብዙ መስሪያ ቤቶች እያመቻቹ ዛው ስግደት ሲሰግዱ ያለና ብዙ ተቋማት ላይ ስንገባ መጥፎ አይደለም የእኛ ሲሆን ባለባበሳችን ነው እንግዲህ ጥያቄ ውስ ነ አይደለ ባለባበሳችን ያንን ልብስ ለብሼ እኔ መቶ ይሄ ሰው የጠየቀው ጥያቄውን ሰውዬ መቶ ከዛ ተቋም ውስጥ ከምሰራበት ተቋም ውስጥ የሚፈልገውን አገልግሎት በሚገባው አከናውኜ ምንድን ነው የሚያስጠይቀኝ ምንድነው ይሄን ተቋም የአንድ ቤት የአንድ ሃይማኖት ተከታይ ተቋም የሚያስመስለው እኔ ይሄንን ጥያቄ ቅድልክ ቅድም እንዳሉት የሆነን ነገር እንዲመለስለት ያንዱን የሆነ ነገር ማጥፋት አለብን ብለን ብያን አስብም በግሌ እና በማጣፋት የራስን ማባዛት አይነት ነገር ስሌቶች የነበሩበት መድረክ ነበር እና ምናልባት የተነሱ ጥያቄዎች ሁለታችንንም አንድ የሚያደርጉን በተለይ በእስልምናው በክርስትና በኩል የተነሱ ጥያቄዎች ብዙ ጥያቄዎች አሉ ከቀን ከረፍት ቀናቶች ጋር ተያይዞ ከበዓላት አካባበር ጋር ተያይዞ የተነሱ ጥያቄዎች አንድ የሚያደረጉ ናቸው እሰየው ይበል የሚያስብሉ ናቸው የሚያስፈልጋቸው ናቸው ብዬ አስባለሁ ከዛ ውጭ ግን እንደዚህ አይነት ነገሮች በደፈናው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ባትባልም በግልጽ ባያወጣውም ጥያቄዎቹ ግን እኛን የሚመለከቱ አይነት ጥያቄዎች አይቻለኝ እና እኔ በተለይ የመንግስት መስሪያ ቤቶች ጋር ተያይዞ ቀደም ሲል እኔ የመንግስት ተቋማት ውስጥ ስሰራ ስለነበረ ማለት ነው መዝሙሩ መክፈት እንደማይቻል ነው ማቀው የመንግስት ተቋማት ውስጥ ሃይማኖትን የሚወክሉ ነገሮች ማንኛውንም ነገር ማድረግ እንደማይቻል ነው እማቀው እነዛን ነገሮች እያደረገ ከሆነ ያ ሰው ወይ ደግሞ ምእመናን ይሄን የሚያደርጉ ከሆነ አው ቀደም ሲል እንዳነሳሁት እርምጃ ሊወሰድ ይገባል ከዛ ውጭ ግን የመንግስት ተቋማትን ሁሉ በዚህ መፈረጅ እኔ በጣም ነው ያዘንጉት የእውነቱ ከሆነ ማለት ነው ጥያቄን በአግባብ ሲሆን እንግዲህ የህዝብ ተወካዮች ምክር ቤት ድረስ ቀርቦ እንደዚህ በጣም ትንንሽዬ ነገሮችን አንስቶ ለዛኛው ሃይማኖት ያለውን ንቀትም ጭምር የሚያንፀባርቅበት አይነት ያጠያቂ ስርዓት እንደው ካስተያየት ያቀራረብ ሂደቱን ራሱ ስናየው እንደዚ አይነት ነገር የተስተዋለበት መድረክ ነበረና እውነት ነው እንደሚጨምሩት ነገር ካለጨምረ የመጨረሻ ነጥብ ማስቀምጠው ያ ቅድም የንጽጽር ጉዳይ ስላነሳ ነው ይሄ ያው ይሄ የቆየ ጉዳይ ስለሆነ በተለይ አንዳንድ እንደ ተቋም እኳ ማሳት አስፈላጊ አለም ግን በአንድ የእምነት ተቋማት ውስጥ ያሉ ግለሰቦች የተለየ አላማ ያላቸው ይሄ በተለይ ከአክራሪነት ጋር ከጽንፈኝነት ጋር ተያይዞ ያንን የተላበሰ መንፈስ ያላቸው ግለሰቦች ብዙ ያልተገባ ነገር የመጠየቅ ልምምድ አላቸው አይተ ከሆነ ገቷል የተገባ አይደለም ያልተገባ ለዛ በጣም ብዙ የሆነ ከዛስ አይሄው ከዛ በስፋት የማግኘት ደሞ አለ ምክንያቱም ያልተገባ ብዙ ነገር ከጠየቅ የሚሰጥህን ልክ ደግሞ ይታወቃል እና የተገባውን ልክ የሆነ ጉዳይ መጠየቅ የሚባል ነገር የለም አሁን የዛ ምልክት ነው ብያ አስባለሁ እና መደገም የሌለበት በጣም መታረም አለበት መስተካከል አለበት ብለን የምናስበው ጉዳይ ነው ከዛ ባለፈ ግን እተላይ የመንግስት ተቋማት እኔ አሁን የሚሄድባቸው ተቋማት ላይ እንደ ክርስቲያን ክርስቲያን ምእመን እንደመሆን ይመጠን አማኝ እንደመሆን ይመጠን በማከብራቸው እና በማምንባቸው በዓላት እለት ላይ ወደ ተቋማት ሲሄ ተቋማት ለእኔ ለከስተመሩ ለእኔ ክብር ብለው በእለቱ የሚያስፈለገው ነገር ሊያደርግ ይችላሉ ይሄ ተቋማት የሚመጣላቸው ደንበኛ ለመያዝ የሚሄዱበት ርቀትም ጭምር ግምት ውስጥ ማስገባት አለበት ብዬ አስባለሁ ነገር ላይ ያንን ከባንክ አሰራር ጀምሮ ሲ ብዙ ነገር ሲደረግ ለጠያቂ እኮ ብዙ ነገር ሲደረግ እኮ የመንግስት ተቋማት ባንክ ጭምር የራሱን ስራ ሲሰራ እያየን ይሄ ሲሆን ለምን ይጸንናል ነው ስለዚህ እነዚህ ጉዳዮችን ሊያሳጠ በሚችል መንገድ መሆን የለበትም ብዬ አስባለሁ ምንድነው አሁን ይሄ ሰፊነትን ተቻችሎ ተደጋግፎ ይሄ በግሌ እኔ ማምንበትን ነገር አምኘ ግን ያንተን ባላምንበትም ያንተ የሆነ ጉዳይን የማክበር የመቀበል መንፈስን መያዝ ከጊዜ ወደ ጊዜ የሚያስፈልግ ነገር ያስፈልጋል ካልሆነ ግን የኔ ብቻ ይሄ በተጠቂነት መንፈስ ሽፋን አይሆው ትናንት ሌላ ጉዳይ ነው አሁን ባለው መንገድ ላይ ግን እኩል የሆነ መንገድ ያለ ስለዚህ የትናንቱን የተጠቂነት መንፈስ ይዘ ሌላ ጉዳይ እሱን ይዘ ያልተገባ ነገር ወደፊትን ለመያዝ የሚካሄደው ርቀት በጣም መታረብ አለበት ብለን እናስባለን ዝሮ ዝሮ ግን መመሪያው ያው ስለሚወርድ እናየዋለን ያለፈ ጉዳዮች ካሉ ይታወቃል እንቃወመዋለን በነገር ላይ ያለፈ ጉዳይ ይ ይሄ ማህበራዊ ጉዳያችን የሚያናውጥ ከሆነ ሃይማኖታዊ እሴታችን የሚያበላሽ ከሆነ ተለይ ስርዓታዊ ጉዳያችን የሚያበላሽ ከሆነ ማንቃወም መመሪያ የለም ይሄ መታወቅ አለበት ብዬ አስባለው ይወቀናል መልካም ክብሯንና ክብሯን ተመልካቾቻችን ለዛሬ ያዝንላችሁ የመገናኛ ብዙ አንድ አሳሳ መርሃ ግብር የተመለከታችሁትን ይመስላሉ የዛሬ መርሃ ግብር አሰናተን ወደ እናንተ በማድረሱ በኩል ቀሲ ስልሳነ ጽድቅና ደስ ያብረናችሁ ቆይታ አድርገናል ሌሎች መርሃ ግብራት ወደ እናንተ የሚቀጥሉ ነው የሚሆነው ሰላም እግዚአብሔር ከሁላችን ጋር